ሆዶ ውስጥ ጭንገፋ ተቀምጧል አሁን ዛሬ ነው የምትገላገለው አለቃው ያስቀመጠባትን ያፈርሳል አሜን አሜን የባብ መንፈስ በኢየሱስም አይስትራክ አይኖችህን ወጋው ቲቪ ላይ አይቼራችሁ ፈራላ አይሆንም አይሆንም ያስፈራል ሳፉ በላው ልቀቃት እና ሄድ አሁን እልልታ ያለው ከፍ ያርግለት ማነው ስምሽ እህቴ ስምሽ ማነው እህቴ ነሽ ከየት አገር መጣሽ እህቴ ነሽ ከውለታ ከውለታ አዎ ከውለታ መጣሽ ከማን ጋር ነው የምትኖሪው ብቻዬን ነው የምኖረው አንቺ የሚገርመው ነገር ጭንገፋ ሆድሽ ውስጥ አለ ጤና እንዳይኖርሽ ልጅ እንዳይኖርሽ ሁሉ ነገር ፍርስርስ እንዲል የተደረገ የጨለማ ስራ እዚህ ሆድሽ ውስጥ ተቀምጧል እግዚአብሔር አምላክ መንፈሱን ከላይሽ ላይ አባርሮታል አሜን ይህንን ይስጥ እዚህ ጋር አሜን ለጻለ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ